thank <laughs> بسم الله الرحمن الرحيم <applause> الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وصحبه أجمعين وندموشنا إهتوش يزاريك أن تمرتاش يا مسلم يا مسلم وند سيتن ميش أمرال أخلاق ويم سنة إكبار بميلو أينث يهيدنا يالدنو يهي مكتلو درس مسلم እውነተኛ ሙስሊም ምን መሆን እንዳለበት አቅሉ ላይ ማለት ነው አቅሉ ላይ እንዴት እንደሆነ ምን መሆን እንዳለበት ትምህርት ዛሬ የምናገኝበት ይሆናል ማለት ነው ሌላም ጊዜ ካገኘን ደግሞ የምንቀጥልበት ሌላ ሊሆንን ሊኖረን ይችላል ማለት ነው አልሙስሊም አቅልሁ በመጀመሪያ ደረጃ ሙስሊም አቅሉ ያለው ነገር እንዴት አድርገው እንደሚጠብቀው አልዕልሙ ዒንደ ሙስሊሚ ፈሪደቱን ወሸረፍ እውቀት ለሰው ልጅ ለሙስሊም ለሆነ ሰው ክብር ነው እውቀት ክብር ነው ያዕተከዶ ልሙስሊሙ አነ አቅሊስ አቅል ብልዕልም አቅልውን የራሱ ልቡን ሁልጊዜም በእውቀት يا سادي قوال مالات رو هيش أمر يا واستخدامه في الكشف أن آلاء الله سبحانه وتعالى الله كفترون الله كورده تاميرات تمرتي يوسد وكاتني جميرات يهي مسلم سبحانه نقول لقول فريدة لقول الرسول صلى الله عليه وسلم نبي عليه الصلاة والسلام بلوالنا سلا وكات الرسول صلى الله عليه الصلاة والسلام من الله طلب العلم فريضة على كل مسلم مسلم هنا سو هلوم أوقات ممار فرد نويلالو ومن هنا كان فردا عليه أن يقبل على تأهد أقله بالعلم والمعرفة أقلون ويم لبون بتككل ممار ماستمار مكتاتل ألبت مؤمنه هنا سو يهيس أبايونه وحسب المسلمي تشجيعا على طلب العلم أن الله تبارك وتعالى رفع شأن العلماء يا علماء كبر الله سبحانه وتعالى عن ستوتال علماء أوج كبر ما هناك الله سبحانه وتعالى سيطول لذلك علم درجة يهن نائر إِنْ له إنيا لعلم لعلم لوقت ما تأتاري نور ربنا المالترو فحدهم بخشيته وَتَقْوَاهِ الله سبحانه وتعالى علماء أوج بعباده بفرهاته አላህን ስብን በማክበር በዒባዳቸው በትክክል የሚሄዱ የሚያደርጉት ዑለማዎች ናቸው ብሎናል ማለት ነው ይህንን ሲል ኢነማ የክሻ ላሃ ምን ዕባድህ ልዑለማ አላህን በትክክል አድርገው የሚፈሩት ማናቸው ለማዎች ዑለማዎች ናቸው እውቀት ያሏቸው ሰዎች ናቸው ብሎ አላ ስብን ያስቀምጠዋል ስለዚህ እውቀት በአንድ ሰው ወይ በአንድ አካባቢ የተቀመጠ ነገር የለም ሁላችንም መማር እንዳለብን ያስተምረናል ማለት ነው ይሄ ኪታብ ፈማን የሻ ምን ሽየት ለለዜና ለዚና ፍክርሁም ሀሳባቸው ንያቸው ምርጥ የሆኑ ሰዎች እንጂ ያላን ባዳ በትክክል አድርገው አይዙ ማለት ነው ምክንያቱም እውቀት አላቸውና እውቀቱ ምንድነው ያላን አንድነት አምነው ያላን ትዛዝ በትክክል ተቀብረው ያላን አትስሩ ብለው ያለውን ነገር በትክክል ትተው ያንን ጥሩ መንገድን ይዘው የሄዱ ስለሆነ አ ስባ ፍራቻውንም ደግሞ አላንም የሚፈሩበትን መንገድ አሳክቶላቸዋል ማለት ነው መ ፈላሁም አላ ርህም በሌላ ሰው ደግሞ በአለሙ በሙሉ ደግሞ የተመረጡ አድርጓቸዋል ውቀት ያላቸው ሰዎች ይላል ሀል የስተዊ ለና ያለሙን ወለና ላ ያለሙን ውቀት ያላቸው ሰዎች እና ውቀት አልባ የሆኑ ሰዎች ሁለቱም ኩል ናቸው ወይ ይለናል አይሆኑም ማለት ነው ቀት ያላቸው ሰዎች ምርጦች ናቸው እውቀት ያላቸው ሰዎች ትክክል ዲኑን ይዘው የሚሄዱ ሰዎች ናቸው ይላል ወጃ ሰፏን ብነ አሳል አልሙራዲ ረ ላ ኑ ኢለ ነቢይ ለ ላሁ አንድ ሰሓቢ ሰፏን የሚባል ነቢዩ ጋር መጣና ወሆ ፊ ልመስጅድ ነቢዩ ለ ሰላት በመስጅድ እያሉ መጣና ምን አለ ፈቃለ ለሁ ያ ረሱላ ላ እኒ ጅእቱ አጥልቡ ልዕልም እኔ እኮ የመጣሁት ከርሶ እውቀት ለመውሰድ ነው እውቀት ለመቅሰፍ ነው ለመማር ነው ብዬ መጣሁት አላቸው

አንድ ሰው ወደ ዕልም ጋር ሲሄድ ማለት ነው ምንድን ነው የሚያገኘው በመላይካዎች ክንፍ ላይ ሆኖ ነው የሚመጣው ማለት ነው ማ የርከቡ ባዕضሁም አንዳቸው በአንዳቸው ላይ እየሆኑ ይህንን ሰውዬ እያከበሩት ትልቅ እያደረጉት እያመሰገኑት መላይኮቹ እውቀት ፈላጊ ስለሆነ ማለት ነው ثመ ይብለغነ ብሂ ኢለ ዱንያ እስከ ሰማይ ድረስ ያወጡታል የሱ ሩሑን ወደ ሰማይ ድረስ ያወጣታል ማለት ነው በዕልም ምኪናት የተነሳ ማለት ነው ሚን እሱ ለሚፈልገው ነገር በመውደዳቸው የተነሳ እውቀትን ስለሚፈልግ እነሱም ደሞ እንደዚሁ ክብር ይሰጡታል ይላሉ ለ ላሁ ለ ወንሱሱ በእውነቱ ከሆነ ደሊሎቹ አሃዲሶቹ ምናምን በጠለበልዕልም ብዙ ናቸውና ያንን መልሼ ላመምጣት ጊዜ አይበቃኝም ልሙ ዕልሙ እውቀት አቅልን እውቀት ማስተማር ማለት በጣም ለሙስሊም አስፈላጊ ነገር ነው እና መማር አለብን ማለት ነው በአሁኑ ጊዜ ደግሞ አንደውም መማር የተሳካበት ጊዜ ነው ሚዲያት ይላላችሁ በቤት ላላችሁ በስንት ነገር የሚታገኙም ነገር ስላለ እውቀትን ሁላችንም መቅሰፍ አለብን ይላቸዋለሁ ባረከላሁ ፊኩም ጣለቡልዕልሙ ሙስተምሮ ሀተል መማት እውቀትን መማር እስከትሞ ድረስ መማር አለብ ምን ልማህድ ለላህድ እንደተባለ ከህፃን ልጅነት አንስቶ እስከ ቀብር እስከ ምድገባ ድረስ ትምህርት መማር አለብ ማለት ነው ወለይሰ ተአሉሙ ልሐቅ ሓታ ታሱል ላ ዓሊ ወይ ትልቁ ሻሃዳ ምስክርነት ይህንን ልታገኝበት አይደለም መማር አለብ አንተ የምታገኘው መማር አለብ ምንድነው ልላ ፊላህ ብላ ነው መማር አለብ ማለት ነው

ማማ አዙመት መንዝለትሙል ዕልምያ ላ የከፍተፉን አልእንስዳዲ እነዚህ ሰለፎች ያን ሀይል እልም እውቀት እያላቸው በጣም አዋቂ የሆኑ ሚን ያደርጉ ነበር እውቀትን አይጠግቡም ነበር ይማሩ ነበር ትልቅ መሻይኮች ደርስላ በልጆቻቸው ስተማሪያቸ በተማሪያቸው በነሱ በተማሩ ደረሳዎቹ ጋር ሄደው ደርስ የሚቀበሉበት ሁኔታ ነበር ማለት ነው بزيو عينت مثالي عندنا مثالي وشي نورالو يهم من دنو قال الإمام مالك رضي الله عنه لا ينبغي لأحد أن يكون عنده العلم أن يترك التعلم منالو إمام مالك عند سو أوقات يالله سو أوقات ما تويل سبحان الله ممارن مارن ما تويل أوقات يالله هي دوت مرت ما مارن لبتم لونا برب وقيل للإمام عبد الله بن المبارك عبد الله بن المبارك لما بالو ለሰለፊ ሰውዬ ተጠይ ተባለ ይባላል ኢላ መታት ተጥሎብ ልም እስከ መቼ ድረስ ነው ዕልሙን ምትፈልገውና ምትማረው ብለው ሲጠየቅ ምንድ ቃለ ሓትል መማል እስኪ ሞት ድረስ ነው እኔ ኣልተው ብሉ ማለት ነው ስለዚ እውቀትን በተቻለ መጠን መማር አለብን መተውም የለብንም ይህንን ነገር ይዘን መማር ይኖርብናል ማለት ነው ማ ምስልም ልልሙስሊም እጥቃንሁ ሙስሊም የሆነ ሰው ጎበዝ የሆነ ሙስሊም نقو يهون صافي يهون مسلم ما درك الله ما تنات الله بس من يهون تقال لا إيه هو وأول ما ينبغي للمسلم أن يتقنه من العلم كتاب الله يا الله من كتاب بتك كلا دركو سلا القرآن وما مر الله بس القرآن وسيكرا لفظون من ديت هذا القول إنما يكرا تفسيرون من ديت هذا القول إنما يمر تفسيرون تجويدون أكرارون ይህንን ነገር በመጀመሪያ ደረጃ መማር አለበት ይህንን ነው ማለት ነው በተቻለ መጠን በትንሹም በትልቁ መማር ይኖርበታል ሙስሊም ሆነ ሰው ማለት ነው ቲላወተን ወተጅዊደን ይሄ ነው ወተፍሲረን ثم بعلم التجويد علم التجويد يتجويد القران አቀራሩንም ادرغو اقرارونم አለበት ከዛ በመቀጠል የሀዲሶችንም ደሞ አለበት ሀዲስ የነቢዩን ቃላቶችን የሰሃባዎችን ሀዲሶችን እነሱንም የሰለፎችንም ንግግር እነሱንም መመር አለበት ማለት ነው ዩድቅኑ ማ ተከሰሰ ብሂ አሁን ሙስሊም የሆነ ሰው ከተማረው ነገር ከትምህርት ቤት ዩኒቨርሲቲ ላይ ከያዘው ተከስሱ ከያዘው ከተማረው ትምህርት እሱ ደግሞ በጣም አድርጎ ይይዛል ማለት ነው ሸሪያ ከያዘ ጥሩ አድርጎ ሉጋ ከያዘ ቋንቋ ከያዘ ጥሩ አድርጎ ሌላም ሌላም ወዘተ የሆነ ትምህርት የተማረውን ነገር ጥሩ አድርጎ ያጠናል ይዛክራል ያስተምራል ይማራል ማለት ነው የፍተሁ ነዋፊዛ አላፊቅሪ በሰውነቱ ላይ በሀሳቡ በእውቀቱ መስኮቶቹን ይከፍታል በዚህም በኩል ትምህርት ይወሳል በዚህም በኩል ትምህርት ይወሳል ምንም አይቋርጥም ማለት ነው ሙስሊም ይሄ ነው ጸባዩ ማለት ነው አሁን ሙስሊም ይህንን በእውቀቱ ካደረገ በኋላ እንደገና ለኛ الله سبحانه وتعالى روح يم التبال قرصة ستولا. ايش الروح دمو انديت هذا من تبكات، انديت هذا كانو من نيزات، يملون لون من دنو، سيلى روح دمو سنواتا، لا ينبغي للمسلم الحق ان يتأهد نفسه سونتون، يتبقى لبسون، سونتون، منامنون آمنون، تبقى ابكا وين وينسى جسمه والعقل انه ليس مكونا من جسمه وعقل وانما يتركو يدركو አነ ለሁ ቀልበን የክፍቅ አሁን በውስጡ የሆነች ቆዳ አለችና ልቡ ያለችበት ሩሁ ያለችበት ያችንም ቦታ ደግሞ መጠንቀቅ አለበት ምንድናት ቢሮ መማር እንዳለበት ያስተውሰናል እቺ ደግሞ የምትገኘው ሩሁ የምትገኘው በልቡ ውስጥ ነው የምትገኘው እና ልቡን ጥራት ያላት ማድረግ እንዳለበት ዲን ልእስላም ያዘናል እስልምናው ያዘናል ማለት ነው روحون ما من مياترات ميات أرات ميات أرات يراسو روحون ينفسي يا روحون مياترات أرات الله سبحانه وتعالى بتك كل عبادة بما درك هول كذي خشوا بما درك يا الله عن عبادة فيت لفيتوا بما دركوا يا الله عن فيت لفيتوا وما دركوا نفسون ميات أرات ومن هنا كان لزاما على المسلم أن يعني بروحه أو أن يعنى بروحه بنفسه بروحه بطعم. መጠንቀቅ ያስፈልገዋል ማለት ነው ፈቃብላ ያ ባጠራት ያህል ጥራት ባገኘ ያህል ባዳውን በትክክል በ በባዳ ባደረገበት ያህል ሁሉ የራሱ ሮሁ ጥራት ያላት ትሆናለች ማለት ነው ከመጥፎ ነገር በጠበቃት ያህል ከመጥፎ ነገር በከለከላት ያህል ጥራት ታገኛለች ማለት ነው የሰው ልጅ ሮሁ ልቡ ጥሩ ካልሆነች ሌላው ቦታ ምንም ቆዳው ምንም ሊጠቅመው አይችልም ማለት ነው ቆዳውን ቢያጠራ ልቡን ካላጠራ ካላጠራ ምንም የሚጠቅመው ነገር የለም ማለት ነው ኢላ መን አታ ልቡን ጥሩ ካላደረጋት አላሁ ስብን ወደ ጀነትንም ለማስገባት ልቡ ጥራት ሲኖራት ነው ይላል አላሁ የልብ ጥራት በሽታዎች አሉ እነዚህ በሽታዎች በጣም መጠንቀቅ ያስፈልገናል የልብ በሽታዎች መጥፎ አሉ እነሱ በሽታዎች የሚያመጣቸው ነገር አሉ አላ ኢነ ልጀሰዴ ዛ ሰላት ሰላ ጀሰ ወዛ ፈሰደሰደሰ ቢ ም ይህ ምንድ ነው በሰውነታችን ላይ አንዲት ብጣሽ የሆነች ሲጋ አለች አሉ ረሱ ላ ያቺ ሲጋ ጥራት ካላት ሰውነታችን በሙሉ ጥራት እኖረዋል ያቺ ነገር ጥራት ከሌላት ሌላው ሰውነታችን በሙሉ ጥራት የለውም አሉ እሳ ደግሞ ጥራት የምታገኘው በምንድነው የሚታገኘው በኢባዳ በጥሩ ሁኔታ ከመጥፎ ነገር በመጠበቅ እቺን የልባችን በሽታ የሚያስይዘን ምንድ ነው የሰውን ምቀኝነት የሰውን መሐሰድ የሰውን መጥፎ ነገር መመኘት በሰው ጥላቻ ማስቀመጥ ያ ሁሉ የልባችን በሽታ ይሆናል ማለት ነው እሳ ከታመመች ሰውነታችን በሙሉ ይታመማል ማለት ነው ጥራት የምናገኘው መቼ ነው እኛ የልባችን የራሳችን ልባችን የሙስሊም የሆነ ልቡ ጥራት ያላትና ንጹ የሆነች ስትሆን ብቻ ነው አላሁ ስብን ወተላ ቁዋውን እየሰጣው ለሌላውም ለሰውነቱ ጥራት ያለው አላህ ያደርገዋል ማለት ነው ወንድሞች እና እህቶች ስለ ልብ ሲነሳ በጣም ከባድ ነገር ነው የሚነሳው በዚሁ ነገር መታገል አለበት ሰውየው አላህን ፍራት ፊት ለፊቱ ሲያደርግ ነው ከምሰራው ስራ እየተቆጠበ ከመጥፎ ነገሩ ከምሰራው ስራ ከደጉ ነገሩ እየቀጠለ በአላ ሄዳ ደግሞ አላህን እየለመነ በጥሩ መንገድ ጌታ የሚራን እያለ ይሄ ነው መሆን አለበት ማለት ነው ከመጥፎ ቦታ እየራቀ ካለበት አካባቢ የመጥፎ አካባቢ ከሆነ ከሱ እየራቀ የጥሩ ቦታ አካባቢ ከሆነ ወደ ጥራት ያለውን ቦታ እየሄደ ይህን መስራት ያለበት ማለት ነው ሙስሊም የሚያስፈልገው ማለት ነው ስለዚህ አቅላችን ልባችን ሩሓችን ንጹህ እንድትሆን መታገል ይኖርብናል ማለት ነው ወንድሞችና እህቶቼ የልብ ነገር በጣም ከባድ ነውና አዳራ ሚላችሁ ይሄ ነው ሂስትን ምቀኝነትን አሜታንን መጥፎ መጥፎ ነገሮችን ለሰው መጥፎ ማሰብን የመሰለ ነገር ከነሱ ነገሮች መራቅ ይኖርብናል ማለት ነው አሁን ሰውነቱን ሩሑን የሚያጠራው ከምንድን ነው ወከዛሊካ? ነፍስያው ሩሁን ከመጥፎ ነገር በተያለ መጣል ማጥራት አለበት ማለት ነው ካነ ሙዓዝ ብን ጀበል ረዲ ላሁ አንሁ ካነ የቁሉ ሳቢ ለጋደኞቹ ይላቸው ነበር ወሁም የምሹን እጅልሱ ቢና ኖእምኑ ሰአ እስቲ ትንሽ ጊዜ እንቀመጥና በአላ ይናምን ይል ነበር ምንድ ነው እሱ አላህን እናስታውስ ነው አላህን ስታስታውስ ይር ነገር ታገኛለ ወደ ይር ነገር ትሄዳለ ማለት ነው አላሁ واصبر نفسك مع الذين يدعون ربهم بالغداة والعشي الى الان قالنا ماتا الله سبحانه وتعالى كم يادرغو سوتو ان هو الى الله سبحانه وتعالى عباده هي مگنيو يا الله ان بارينت متاگنيو كالله كم يگزو سوتو الله ان كم يفرو سوتو كنسو ستيون نو انسو يمسروت دگ سرا سي كما تفو نگر ستريق نو يهنو حسناتو لانته يميا بزال له معناتو بتچاله متن دگ لمسرات የደግ ስራ ለመሄድ መታገል ይኖርብናል ሮሃችን ካጠራናት ነፍሳችን ካጠራናት ሁልጊዜም ስራችንም ሁሉ የጠራ ይሆናል ከዛ እኛ ራሳችን ብቻ አይደለም ቤተሰቦቻችንም የጠሩ ይሆናሉ አካባቢያችንም የጠራ ይሆናል ከዛ ደግሞ ህብረተሰቡም የጠራ ይሆናል የሙስሊም ጸባዩ ይሄ ነው ሁልጊዜም ባለፈው ደርስ እንዳሳለፍ ነው ሻማ ወይም ደግሞ ሻና እንዲሆን يفلقال دين الإسلام كمسلم مالترو سلاماوي إرفت يالو مسلم يهون المالترو لا أمة هولكزي خير ميادر كنا لا أمة من أكمنجر يمي سرا مسلم نو الله سبحانه وتعالى يفلقو مالترو سلزي والمسلم التقي الرائي يحرص على تعلمي هذه الصيغ الماثورة الرائية هون أندات تمرتوش يمتوت ننزي تمرتوش باتك كل مسلم هون سو ليزا جونا لي, لي مار باتو ይሄም ደግሞ ተአሲያን ነቢዩን አለ ሰላም መንገድ በመቀጠልና የሰሃባዎችን መንገድ በመከተል በጥሩ ሁኔታ ይሰራል ማለት ነው ይሄ በዚው ልቡን እያጠራ ሲሄድ ብዙ ነገር ነው የሚያገኘው ምንድን ነው የሚያገኘው አንደኛ የራሱን ጥራት ያገኛል ሁለተኛ የቤተሰቡን ጥራት አገኛል ሶስተኛ የአካባቢውን ጥራት ያገኛል ከዛ በመቀጠል አራተኛው ህብረተሰቡ በሙሉ የሰላም የሆነና ተወዳጅ የሆነ ነገር ይሆናል ማለት ነው ሙስሊም ብዙ ስራ ነው ያለበት ይህንን ከባድ ርሳላ ይህንን መልእክት ተሸክሞ ከመጥፎ ነገር እየላቀ ጥሩ ነገር እየሰራ መሄድ እንዳለበት ነው ማለት ነው የሙስሊም ጸባዩ አንደኛ ያው እንደነገርኳቸው ነው ከኢባዳ ጀምረዋል ሌላውም ሌላውም ብለናል ይሄ ሙስሊም በሚያደርጋቸው ነገሮች የትም ቢሄድ ሚያኮራና ሚያስመሰግን ስራ ነው የሚሰራው ሚያዋርድ ስራ የስራ ሙስሊም ሙስሊም ሁልጊዜም የተከበረ ነው ሁልጊዜም መጥፎ ስራ አይስራ አላሁ ስብን ተላ ደግሞ ምርጥ ነገር ነው ዳህና ዲን ነው የሰጣን ዲን ልእስላም በጣም ትልቅ ሸረፍ ያለው ክብር ያለው ዲን ስለሆነ እኛ ደግሞ ዲኑን እንዳናወርደው መታገል አለብን ማለት ነው አንዳንድ መሻይኮች የሚሉት ነገር ነበሩ ዲን ልስላም በአንተ በኩል እንዳይጎዳ ይሉ ነበር ማለት ነው አሁን ይሄ ምንድ ነው የሚያስተምረው እያንዳንዳችን ለዲን ልስላም መልእክተኛ መሆን አለብን ማለት ነው አንተ አንድ ነገር ስታጠፋ ወይም አንተ አንድ ነገር በዲን ስላም የሆነ ጉድለት ሲሰራ ሙስሊሞች ሰሩ የሚባለው ነገር ሲሰራ ምንድን ነው የሚሆነው ዲን ልስላምን አድጎዳውም ግን ራስህን ትጎዳለህ ማለት ነው ለራስህ ደግሞ ከጎዳ ከዛ ደግሞ አካባቢህንም ህብረተሰብ ህንም ትጎዳለ ማለት ነው ስለዚህ ወድሞቼና እህቶቼ በዲን ልስላም ንቁ ሁነን በአዘዘኑ ትእዛዝ በትክክል እየሰራን ከመጥፎ ነገር እየራቅ እኛ ምን ማድረግ እንዳለብን እያየን ይህንን ነው መስራት ያለብን ማለት ነው አሁንም ቢሆን አሁንም ቢሆን የሚላችሁ ነገር ምንድ ነው መሰላችሁ ወንድሞቼ ሰውነታችሁንም አቅላችሁንም ልባችሁንም ሁሉ ነገር ወደ አላ ሱባ ተላ ማድረግ ነው ያለባችሁ ከአላህ መንገድ ውጭ የሆነ ነገር መከተል እንደሌለባችሁና ከአላህ ትዛዝ በኩል ያልመጣ ነገር መስራት እንደሌለባችሁ ከመጥፎ ነገር ሁሉ እየራቃችሁ ከቢድአ እየራቃችሁ ከሱናው እየቀረባችሁ ከፈርዱ ከዋጅቡ ፊት ለፊት እየተገኛችሁ ይህን ስራ መስራት እንዳለባችሁ ዲንልስላም ያዛችዋል ማለት ነው ስለዚህ በዚህ ዲን ልስላም ብዙ ትምርት እየወሰዳችሁ በዚሁ ትምህርት እየወሰዳችሁ እኔ እንድምትጠቀሙ ምኞታለኝና በጣም ከባድ ትምህርት ነው መውሰድ ያለባችሁ ይላለው እንደገና ሙስሊም የሆነ እውነተኛ ሙስሊም የሆነው ምን ማድረግ እንዳለበት አባት እናቶቹን ደግሞ ምን ማድረግ እንዳለበት ትንሽ ላቀርብላችሁ ይፈልጋለሁ አባት እናት የወለዱ በዚች ዱኒያ በእነሱ መንገድ ነው የተገኘው ከአላህ በኋላ በእነሱ መንገድ ነው አላህ እንድትገኝ ያደረገው ስለዚህ የነሱ ብራቸውና የነሱን ትዛዝ መፈጸም በአንተ ተበራሰ ዋጅብ ነው ይሄንን መከተል አለበት ማለት ነው ይሄ ሙስሊም ካንተ የሚፈልገው ነገር ነው ሙስሊም ባህሬው እናቱን ያከብራል ባህሬው እንደ እናቱን ትዛዝ ይሰማል ማለት ነው ኢነ ምን አበሪ ምን አብረዘ ስፋት ሙስሊም ልሐቅ አልብሩ ብልዋልደኒ ወልእሕሳን ኢለይህማ በአባትና እናት ትዛዛቸውን ይሰማል ደግሞ ደግ ስራም ደግሞ በነሱ ላይ ይሰራል ማለት ነው ዛሊከ አና ልብር ብልዋልደይን አምሩ ምን አጀል ልእሙር ትልቅ የሆነ ከባድ አጅር ያለው ነገር ነው አባትናትን መካደም አባትናትን ያለባቸው ችግር ማየት አባትናትን ማክበር ይህ ሁሉ በጣም ተፈላጊ ነገር ነው መቼም ቁርአንም ይሁን ሀዲስም ይሁን ይህንኑ ነገር በጣም ከባድ አድርጎ ያቀረበው ይሆናል አባትናትን

አላን ተገዞቱ ብሎ ካዘዘን በኋላ ወላቱሽር አላ ስብ ታጋሩ ካለን ምንድን ምንድነው ያለን ወብል ዋሊደን እሳና ባባትና እናት ር ነገር ብሎ ያዘዘን ያን ስራ በትክክል አድርገን መራት እንዳለብ አርፍ ቀድረሁማ ወማ የጂቡ አላይከ ፊህማ በነሱ ላይ ምን ዋብ እንደሚሆንብ ደግሞ መከታተል አለብ ን የሆንን ማረግ አለብ ያለባቸው ነገ ው የሚቸግራቸው ነገር ምንድነው ከዛም ደግሞ ያላቸው ህቁቅ አላቸው ማክበር ስትገባ እየሳምካቸው ጭንቅላታቸውን እየሳምክ እግራቸውን እየሳምክ አባትናትን እያከበርክ ይሄ የሙስሊሙ አልሐቅ የሆነው ሙክሊስ የሆነው ሙእምን ጸባዩ ነው ማለት ነው ይሄ መሰል ይሄ ለቀድ አያቱን አላሁ ስብን ተላ ካወረዳቸው አያቶች አሁን የቀራናት አያት በጣም ከባድ የሆነች አያት ናት ከኢባዳ ቀጥሎ ምንድነው ينات أباتن حق أكبرونو يعلن الله سبحانه وتعالى يهي من ما درجنا يا لبن ما مالتنا يا الله هنتزع سمتن بإبادة وبرأسه دمو. أجر إن من الناجين إن الصنم دموع إحسان ما درجاته أجر إن من أو كان لبن مالتنا ومن هنا كان المسلم الصادق الواعي أبر الوالدين من كذب بابات الناتو ودهالا عيل مالتنا مسلم هو نسوا ناتو الناتو ودهالا عيل በሰላም ይሁን በመታዘዝም ይሁን በማክበርም ይሁን ይከተላቸዋል ይሰማቸዋል የአዘዞትን ሁሉ ይታዘዛል ይሄ የሙስሊም ጸባይ ነው ማለት ነው ይህንን ዋጅብ አደረገብን የፈጠረን የኸለቀን የሆነ ጌታ አላሁ ስብን ዋጅብ አድርጎብናልና እኛ ደግሞ ይህንን ሙስሊም የሆነ ሰው ይህንን ዋጅብ በትክክል መዋጣት አለበት ይላቸዋለሁ ወፈቀን ላ ሁወ እያኩም ሊማፊህ ሰላ አላሁ ስብን ለሚወደውና لميازو نجر كل يم سرانا يم تاكبر سو الله هدركن يسمانو دمو يم تاكوان الله هدركن لن دمو اخلاص كالله بوتا تكابين هتي الله الله هدركن لا تفانو الله سبحانه وتعالى يمارا لا سرانو دمو تورو سرا ادركو الله يكبر لا تشوالو وصلى الله على سيدنا محمد وعلى اله وصحبه اجمعين <متصفيق>